ሰላም ሰላም፣ ጤና ይስጥልኝ ውድ የመስኪት ዩቲዩብ ተከታታዮች፣ ውድ የሀገሬ ልጆች እንደምንቆያችሁኝ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ምንድን ነው፣ በአብዛኛው የጠየቃችሁ ነበረ ስለ ሽበት ይሆናል ማለት ነው። አንደኛ ብዬ የያዝኩት ወይም ደግሞ በአንደኛነት ደረጃ የምለው ማወቅ ያለብን ምክንያቱን ነው። ምክንያቱን ማወቅ አለብን፣ በአንደኛነት ደረጃ ጠቃሚ ከምለው ማለት ነው። ምክንያቱም ያለ ጊዜ የሚወጣ ሽበት በተለያየ ምክንያቶች ሊወጣ ይችላል። ቀለሞችን በመቀያየር የጸጉር የተለያዩ ቀለሞችን በመቀያየር ሽበት ሊመጣ ይችላል። የተለያዩ ጄሎችን፣ የተለያዩ የጸጉር በጣም ጸጉርን የሚጎዱ ኬሚካል ያላቸው ነገሮችን በመጠቀም ሽበት ሊመጣ ይችላል። በስትረስ በጭንቀት ሊመጣ ይችላል። እንደገና በምንመገበው በአመጋገባችን ሊሆን ይችላል። በመድኃኒቶች ሊሆን ይችላል። የተለያዩ መድኃኒቶች አሉ በፊታችን ላይ እና በጸጉራችን ላይ በጣም ብዙ ችግር የሚያመጡ ማለት ነው። ስለዚህ እሱን ማወቅ አለብን። በምንድን ነው የመጣብኝ የኔ? በምንድን ነው? በምግብ ነው? በመድኃኒት ነው? ወይም ደግሞ በቀለሞችን በመቀያየር ነው? ስለዚህ ኮዙን ማወቅ አለብን። መጀመሪያ ምክንያቱ ማወቅ አለብን። ዝም ብለን በቃ ይሄ ይጠቅመኛል ብለን የምንቀባው ነገር ከሆነ ምንም ጥቅም ላናገኝ እንችላለን፣ የሚጎዳንን ነገር ካላቆምን መጀመሪያ ማለት ነው። ስለዚህ በአንደኛነት ደረጃ ምክንያቱን ማወቅ የሚለውን፣ በሁለተኛ ደረጃ ደግሞ ያልኩት በጣም ያው ለጤናችንም በተለይ ደግሞ ለእንደዚህ ነገር በጣም የሚጠቅመን ነገር የምለው የአመጋገባችን ሁኔታ ነው ማለት ነው። በጣም ከለርፉል የሆኑ ከለራቸው ድምቅ ያለ ፍሩቶች፣ ከለራቸው ድምቅ ያለ ምግቦች በአብዛኛው በጣም ለእንደዚህ አይነት ለከለር ነገሮች ለጤናችንም በጣም ጠቀሜታ አላቸው ማለት ነው። ለምሳሌ እንደ ቲማቲም፣ ብርቱካን፣ ኪያር ወይም ደግሞ ኩከምበር፣ አረንጓዴ ነገሮች እንደ ጎመን፣ ካሮት የመሳሰሉ ነገሮች በጣም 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 ጠቀሜታ አላቸው ለጤንነታችንም ለፊታችንም በተለይ ደግሞ ለጸጉራችን። እንደዚህ አይነት የከለር መለወጥ ነገር ሲመጣ እንደዚህ አይነት ነገሮችን አብዝተን መጠቀም፣ ቲማቲም ራሱ ከትፋችሁ እንደ አገር ቤት እንደምንመገበው ማለት ነው፣ እሱ ራሱ በጣም ጥሩ ነው። እንደዚህ አይነት ነገሮችን ከለራቸው ድምቅ ያለ ነገሮች ድምቅ ያለ የምግብ አይነቶች በጣም ይጠቅመናል ማለት ነው። ስለዚህ የአመጋገባችን ሁኔታ በጣም ማስተካከል አለብን። በተለይ ቬጂ የሆኑ አትክልት የሆኑ ነገሮች በጣም ይጠቅማሉ ለእንደዚህ አይነት ነገር ማለት ነው። ስለዚህ በሁለተኛነት ደረጃ ምግቡን ብትይዙ ደስ ይለኛል ማለት ነው። ሶስተኛ፣ ጸጉራችን ሽበት በሚሆንበት ሰዓት አለመንቀል ነው። በአብዛኛው ጸጉራችን ወይ ከፊት አንድ ከሆነች ወይ ከኋላ ሁለት ከሆነ እንደዚህ የእሱን ቆርጦ በጥሶ የማውጣት ሁኔታ አለ። እሱ በጣም ያበዛዋል ማለት ነው። ልክ እንደ እንዴት ነው እንደ አረም ነገር ነው። ብታነሱትም መልሶ መብቀሉ አይቀርም ማለት ነው። ስለዚህ እሱን የመንከባከብና ሽበቱ እንዲቀንስ የማድረግ ነገር መምጣት አለበት እንጂ ሽበትን ከስር መንቀል በጣም መጥፎ ነው ማለት ነው። በሶስተኛነት ደረጃ ሽበትን በፍጹም መንቀል የለባችሁ ማለት ነው። አራተኛ ሁል ጊዜም ያው ለፊትም እንደምነግራችሁ አራተኛ ላይ መሆን ያለበት ውሃ በጣም ለሁሉም ነገር ውሃ በጣም ይጠቅማል። በቀን ቢያንስ እስከ 2 ሊትር አንድ ጤነኛ ሰው ቢያንስ እስከ 2 ሊትር ውሃ ማግኘት ይኖርበታል። ለሁሉም ነገር፣ ለኩላሊትም፣ ለጤናችን፣ ለፊታችን፣ ለሁሉም ነገር ውሃ በጣም ጥሩ ነው። እንደዚሁም ለሽበት ያለ እድሜ ለሚወጣ ሽበት ውሃም በጣም ጥሩ ነው ማለት ነው። ውሃ መጠጣት በጣም ያግዘናል። ከለሩን የመቀየር ኃይል አለው ማለት ነው ውሃ ቢያንስ አንድ ስራ በምትሰሩበት ሰዓት አንዱን መጠጣት፣ ከዛ ደግሞ ትንሽ ቆይታችሁ አንዱን መጠጣት። ግዴታ ውሃ እስከሚጠማን መጠበቅ የለብንም። የሆነ ነገር ምግብን ብንበላ ትንሽ ስራ እየሰራን ከሆነ በመሀል ውሃችንን መጠጣት፣ ከዛ በኋላ ውሃ አጠገባችን አድርገን ቢያንስ
ሁለት ሊትር በቀን ሁለት ሊትር ለማንኛውም ለጤናችን ለኩላሊት ለሁሉም ነገር በጣም ጥሩ ስለሆነ ውሃ መጠጣት ብያዋለሁ ማለት ነው። አምስተኛ ጸጉራችንን በሳምንት አንድ ጊዜ መታጠብ፣ ቶሎ ቶሎ አለመታጠብ፣ በሳምንት አንድ ጊዜ መታጠብ። እንደገና ደግሞ ቅባቶችን በትክክል መጠቀም አለብን ማለት ነው። ጸጉራችን በጣም መድረቅ የለበትም። ቅባቶችን ስንጠቀም እንዴት ነው? በቀደም ለታ ለቀቄላችኋለሁ የቅባት አጠቃቀሜ። ቢያንስ በሳምንት አንድ ጊዜ ወይም በየሁለት ሳምንቱ በደንብ አድርገን ውስጥ ውስጡን በተለይ ኮኮናት ቅባት ለሽበት በጣም ነው የሚጠቅመው። አሁን ሌላዎቹን አሁን እንደዚህ የተቀላቀሉ ነገሮች በአብዛኛው ያን ያህል ለጊዜው ሊያጠቅሩ ይችላሉ እንጂ በቃ ለሁል ጊዜም እንዲቀንስ ማድረግ አይችሉም ማለት ነው። ስለዚህ እንደዚህ አይነት እንክብካቤዎችን መጠቀም እንዲቀንስ፣ እንደገና ደግሞ ሌላ ነጭ ሽበት ደግሞ እየወጣ እንዳይቀጥልልን ይረዳናል ማለት ነው። ስለዚህ ጸጉራችንን በአግባቡ መታጠብና ቅባቶችን ደግሞ በደንብ ውስጡን ማሳጅ እያደረግን ቅባት መቀባት አለብን ማለት ነው። ስለዚህ ለእንደዚህ አይነት ለሽበት የሚሆን ደግሞ ኮኮናት በጣም ምርጫ ነው። በጣም ኮኮናት በብዙ ሰርች አርጋችሁ ራሱ ብታዩ የኮኮናት ቅባት ለሽበት በጣም ጠቀሜታ አለው ማለት ነው። ከለርን የማድመቅ ባህሪ ስላለው ኮኮናት በውስጡም ብዙ ነገሮች ስለሚይዝ የኮኮናት ቅባት በጣም ጥሩ ነው ማለት ነው። እሺ፣ በመጨረሻ ደረጃ ደግሞ የምላችሁ ነገር ምንድን ነው? አንዳንድ ጊዜ ደግሞ በተፈጥሮ በፋሚሊ በቤተሰብ በኩል ማለት ነው እንደዚህ ሽበት የሚወጣብን ከልጅነት ጀምሮ አለ። ስለዚህ ከፈጣሪ የተሰጠንን ነገር መለወጥ አንችልም ማለት ነው። የተፈጥሮ ከሆነ የተፈጥሮ ነው። የፈለገ ነገር ብናደርግ መጥፋት አይችልም ማለት ነው። ግን እንደዚህ በተለያዩ ችግሮች ምክንያት የሚመጣ ከሆነ ይሄንን ነገር በመጠቀም ሁል ጊዜ አሁን የነገርኳችሁን ነገር በማድረግ መቀነስ ይቻላል ማለት ነው። እንደገና ደግሞ አንዳንድ ጊዜ ሽበት ደግሞ በጣም የሚያምርባቸው ሰዎች አሉ። ሽበት ያስጠላል ማለት አይደለም። ሽበትም ጸጋ ነው። አንዳንድ ጊዜ ደግሞ ከተፈጥሮ የሚመጣ ከቤተሰብ የሚመጣ አለ። ስለዚህ ከተፈጥሮ የሆነ ነገር ሁሉ ያምራል። እኔ ጸጉሬ በሙሉ ሽበት ቢሆን ምንም አይመስለኝም። ምክንያቱም ይሄ የአጠቃቀም ጉዳይ ነው። አሁን ለምሳሌ በቃ ጸጉሬ ሽበት ወጣብኝ፣ ግን በምንድን ነው የወጣብኝ? በእንደዚህ በችግር ከሆነ እሱን ለመቀነስ እሞክራለሁ። ግን በተፈጥሮ ከሆነ እና እንደዚህ ቤተሰብም እንደዚህ በልጅነታቸው የሚወጣባቸው ሽበት የሚወጣባቸው ካሉ እሱን በመንከባከብ አሳምሮ መጠቀም ይቻላል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።